ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የዛሬ የህዳር 92015 2015 ዓመተ የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ የረፋር ዜናችንም የኦነግ ሸኔ ታጣቂዎች በአዳማ ቅርብ ርቀት ላይ ባሉ አካባቢዎች በአማራ ተወላጆች ላይ እየፈጸሙ ስላለው ጭፍጨፋ ይሆናል። ቡድኑ በፈጸመው ጥቃት ምክንያት በርካታ ተፈናቃዮች ወደ አዳማ ናዝሬት መግባታቸው ታውቋል በትናንትና ዕለትም ግፍ የተሞላበት ግድያ ፈጽሟል ዝርዝሩን ይዘናል በጉራጌ ዞን ወልቂጤ ተቃውሞ ተነ ተነስቷል ስራ ማቆም አድማ የተደረገ ሲሆን፣ በወጣቶችና በፖሊስ መካከልም ግጭ ተፈጥሯል በዘገባችን ተካቷል ወደ ትግራይ በአፋር በኩል ድጋፍ እየገባ መሆኑ ተነግሯል በዋትና በመንግስት መካከል የተካሄደው ድርድር የአማራን ህዝብ ለማዳከም ተካሄደ ነው በሚል መግለጫ ወጥቷል ወልቃየትን ለህዋት ለመስጠት እየተሰራ ያለውም ሴራ ተጋልጧል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የሮዋ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ ና ሼር በማድረግ አሁኑን ቤተሰብ ይሁኑም በአዳማ ቅርብ ርቀት ላይ በሚገኙ አካባቢዎች ኦነግሸኔ አማራ ተኮር ግድያ እየፈጸመ ነው በኦሮሚያ ክልል አረሲ ሲዞን በሚገኘው ጀጆረዳ የላይኛው አዋሽ አግሮ ኢንዱስትሪ ድርጅት አካል በሆነው አባዲስካ መንደር ውስጥ የኦነግሸኔ ቡድን ትናንት ዳር 8 2015 ዓም ምት ከምሽቱ አንድ ሰዓት አካባቢ ወደ መንደር በመግባት አንድ አማራ ተወላጅ ሆነ ግለሰብን መግደሉንና የሟችን ወጣት ልጅ ማቁሰሉን የአካባቢው ነዋሪዎች ለሯ ቲቪ ተናግረዋል ቡድኑ ጥቃቱን የፈጸመው የኦሮሚያ ክልል ልዩ ኃይሎች ከሚገኙበት የመዝናኛ ክበብ በ50 ሜትር ርቀት ላይ ነው በታጣቂዎቹ የተገደለው ግለሰብ ለአመታት በላይኛው አዋሽ አግሮ ኢንዱስትሪ ድርጅት እርሻ ልማት ውስጥ በሱፐርቫይዘርነት ሲሰራ የቆየ ባለሙያ መሆኑንም ነዋሪዎች ተናግረዋል ቤቱን ሰብረው ገብተው የ12ተኛ ክፍል ተማሪ ልጁን መሬት ለመሬት እየጎተቱ በገጀራ እጁን ሲቆርጡ ደርሶ ነው ልጄን ልቀቁና እኔን ግደሉኝ ብሎ የተገደለው ሲሉ ነዋሪዎቹ ስለ ሁኔታው ያስረዳሉ በጥይትና በስለት ወቅተው ነው የገደሉት የሚሉት አስተያየት ሰጪዎቹ ባለቤቱ ስትጮ ሰምተው የአካባቢው ሰው ባዱ እጁን ቢወጣም ከፍተኛ ቁጥር ያለው የታጠቀ የኦነግሸን ኃይል በቦታው በመኖሩ ምንም ማድረግ አልተቻለም ይላሉ ነዋሪዎቹ የሟቹ ስርአተ ቀብርን በዛሬ ዕለት መፈጸሙን ነግረውናል በኦሮሚያ ክልል ምስራቅ ሸዋና አርሲዞን አጎራባች አካባቢዎች ይህ የኦነግ ታጣቂ ቡድን የአዋሽ ወንዝንተን ተርሶ ጥቃት ማድረስ ከጀመረ መሰነባበቱ ተገልጿል በአርሲ ስር በሚገኘውና ምስራቅ ሸዋን በሚያዋስነው ጀጅ ወረዳ ስር በሚገኙት መንበር ህይወት አዲስ ህይወት አባዲስካ ና ተስፋ አካባቢዎች በርካታ የአማራ ተወላጆች የሚኖሩ ሲሆን በአሁኑ ሰዓትም አካባቢዎቹ ኔትወርክ መጥፋቱንና ቡድኑ በተደጋጋሚ ከፍተኛ ጥቃት እየፈጸመ መሆኑን ነዋሪዎቹ ተናግረዋል በአካባቢዎቹ ያለው የጸጥታ ኃይል አነስተኛ ከመሆኑ በላይ ከኦሮሚያ ልዩ ኃይል ውጪ የፌዴራል የጸጥታ ኃይል አለመኖሩ ደግሞ ከፍተኛ ስጋት ውስጥ እንደከተታቸው አልሸሸጉም ምክንያቱም ልዩ ኃይሎቹ ባሉበት ነው ጥቃቱ የሚፈጸምብን ሲሉም ያክላሉ በአሁኑ ሰዓት ከአካባቢዎቹም በርካታ ቁጥር ያላቸው ነዋሪዎች ለአዲስ አበባ ቅርብ ወደሆነችው አዳማ ከተማ እየተፈናቀሉ ሲሆን ይህን ማድረግ ያልቻሉት ደግሞ ከዛሬ ነገ የጸጥታ ኃይል ይገባልናል በሚል እየተጠባበቁ መሆኑን ተናግረዋል ስለሆነም መንግስት መከላከያ ሰራዊት ወደ አካባቢው እንዲያሰማራና ኔትወርኩንም እንዲከፍትላቸው ጠይቀዋል በጉራጌዞን ዞን ወልቂጤ ከተማ ለተቃውሞ በወጡ ወጣቶች ላይ ፖሊስ ተኩስ ከፈተ በደቡብ ክልል በሚገኘው የጉራጌ ዋና ከተማ ወልቂጤ ዛሬ አርብ ከንጋት ጀምሮ የስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉን ሶስት የከተማይቱ ነዋሪዎች እና አንድ የዞኑ ባለስልጣን ገልጸዋል በሶስት ወራት ጊዜ ውስጥ ለሶስተኛ ጊዜ የተደረገው አድማ ከጉራጌ ዞን የክልነት ጥያቄ ጋር የተያዘ መሆኑንም ነዋሪዎቹ ተናግረዋል የዛሬው የስራ ማቆም አድማ በማህበራዊ ሚዲያ እና በበራሪ ወረቀት የተጠራ መሆኑን ነዋሪዎቹ ጠቁመዋል ዞን እንዲሆን ከሚቀሰቅሱ አክቲቪስቶች መካከል አንዱ የሆኑ የወልቂጤ ነዋሪ ማታ በሞተር ወረቀት ተበትኗል ሲሉ ተናግረዋል ይህን ተከትሎ ዛሬ ከንጋቱ 12 ሰዓት ጀምሮ በወልቂጤ ከተማ ትራንስፖርት አገልግሎት እንቅስቃሴ መቆሙን ሶስት የከተማዊቱ ነዋሪዎች ለኢትዮጵያ ኢንሳይደር ገልጸዋል በከተማይቱ ያሉ የንግድ መደብሮች የባንክ ቤቶችና የመንግስት መስሪያ ቤቶች እስከ እኩለ ቀን ድረስ ዜጎነ መዋላቸውን ነዋሪዎቹ አስረድተዋል የደቡብ ክልል ልዩ ኃይልና የወልቂጤ ከተማ ፖሊሶች በብዛት ሲንቀሳቀሱ መመልከታቸውንም ነዋሪዎቹ አክለዋል ስማቸው እንዳይጠቀስ የጠየቁ አንድ የጉራጌ ዞን አመራር ከተማ የከተማ የስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉን ማረጋግጠዋል የአድማው ምክንያት ከክልነት ጥያቄ ጋር የተያዘ መሆኑንም እኚሁ የዞን አመራር ተናግረዋል የገዢው ብልጽግና ፓርቲ የጉራጌ ዞንን በአጎራባሽ ከሚገኙ አራት ዞኖችና አንድ ልዩ ረዳ ጋር በክላስተር በአንድ ክልል ለማደራጀት የውሳኔ ሀሳብ ካቀረበ ወዲህ ዞኑ ራሱን ችሎ በክልነት እንዲደራጅ የሚቀሰቅሱ ድምፆች ወልተው መደመጥ ጀምረዋል ባለፈው አመት መጨረሻ በሁለት ሳምንት ልዩነት የተጠሩ አድማዎች በሰላም የተጠናቀቁ እንደነበር የሚያስታውሱት የወልቂጤ ከተማ ነዋሪዎች በዛሬው አድማ ግን ወጣቶችን ለመበተን ወደ ሰማይ የሚተኮሱ የጥይት ድምጾች ይሰሙ እንደነበር ለኢትዮጵያ ኢንሳይደር ተናግረዋል የተኩስ ድምፅ ይበልጥ በርትቶ ይሰማ የነበረው በወልቂጤ ዩኒቨርሲቲ አካባቢ በሚገኘውና ጉብሬ በሚባለው የከተማይቱ ክፍል እንደነበር ነዋሪዎቹ አስረድተዋል ተቃውሟቸውን ለመግለጽ የወጡ ወጣቶች በመኪና መንገዶች ላይ ጎማ ሲያቃጥሉ መመልከታቸውንም ነዋሪዎቹ አክለዋል ወጣቶች ጎማ ወደ ማቃጠልና ድንጋይ ወደ ሞሩ ወሬ ገቡት የጸጥታ ኃይሎች ሊበትኗቸው ከሞከሩ በኋላ መሆኑን የዞኑ የስራ ኃላፊ ተናግረዋል አስራ ሁለት ተሽከርካሪዎች ሰብዊ እርዳታ ጭነው በአፋር ክልል በኩል ወደ ትግራይ ጉዞ ጀመሩ የዓለም የምግብ ፕሮግራም የሰብዊ እርዳታ የጫኑ አስራ ሁለት ተሽከርካሪዎች በዛሬ ዕለት በአፋር ክልል በኩል ወደ ትግራይ ክልል ጉዞ መጀመራቸው ተገልጿል የዓለም የምግብ ፕሮግራም በአፋር ክልል በኩል ለትግራይ ክልል ህዝብ የሰብዊ እርዳታ እንዲደርስ እያደረገ መሆኑንም ገልጿል በዚህ መሠረት ሁለት የነዳጅ ቦቴዎችን ጨምሮ የሰብዊ ድጋፍ የጫኑ አስራ ሁለት ተሽከርካሪዎች ዛሬ በአፋር ኮሪደር በኩል ወደ ትግራይ ክልል ጉዞ መጀመራቸውን የአፋር ክልል ኮሚኒኬሽን አስታውቋል ባህር መንግስት ለትግራይ ህዝብ የሰባዊ እርዳታው እንዲደርስ አሁን በፊት ሲያደርገው እንደነበረው ሁሉ ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ገልጿል በድርድር ስም አማራን የማዳከምና የማጥፋት ሸፍጥ እየተፈጸመ ነው ሲል የአማራ ጀግኖች አደራ በለንደን አስታወቅም የአማራ ጀግኖች አደራ በለንደን ሸፍጥ ከፕሪቶሪያ እስከ ፓርላመንት በሚል ርዕስ በወቅታዊ ጉዳይ ላይ ባወጣው መግለጫ በድርድር ስም አማራን የማዳከምና የማጥፋት ሸፍጥ የተሰራ መሆኑን ጠቁሟል ማህበሩ በመግለጫው የፕሪቶሪያውና ና የናይሮቢው የብልጽግናና ና የህዋት ተከትሎ የአማራ አጽመርስቶችን ወልቃይትና ራያን በብልጽግና መንግስት አማካኝነት ለህዋት አሳልፎ ለመስጠት ቅድመ ዝግጅት እየተከናወነ እንደሆነ በተለያዩ መንገዶች መረዳት ይቻላል ብሏል ከሰሞኑ የአሜሪካ ስቴት ዲፓርትመንት በሰጠው አጭር ማብራሪያ የአሜሪካ ከፍተኛ የሴኔት አባላት ለዓለም ጋዜጠኞች ሲያብራሩ በፕሪቶሪያው ና በናይሮቢው የድርድር ስምምነት መሰረት የአማራ ልዩ ኃይል ፋኖ ሚሊሻ ከአማራ አዝመርስቶች ወልቃይትና ራያ መልቀቅ እንዳለባቸው የብልጽግና መንግስት ቃል እንደገባ እንዲያውም ለማስፈጸም ዝግጅት መጀመሩንም ይገልጻሉ ሲል መግለጫ ያትታል ከዚህ በተጨማሪም የአማራ ህዝብ ስምምነቱን ለማስፈጸም እንቅፋት የሚሆን ከሆነ የብልጽግና መንግስት ከአሜሪካ ጋር በመመሳጠር በሰላም አስከባሪ ስም የአፍሪካ ህብረት እንዲገባ የደቡብ አፍሪካና የኬንያ ከፍተኛ የጦር አዛዦች ኃላፊነቱን ወስደው እየመከሩበት ሲሆን አሜሪካም ሁሉንም ድጋፍ እንደምታደርግ የአሜሪካ ከፍተኛ የሴኔት አባላት ለጋዜጠኞቹ አረጋግጠዋል ይላል መግለጫው በአሚማ የፌስቡክ ገጽ ላይ የተገኘው ይህ መግለጫ የብልጽግና መሪዎችም የድርድሩን ስምነት በተመለከተ ለፓርላማው ስለ ውልቀየት የሰጡት ማብራሪያ ከዚህ በፊት ከሶስትና አራት ጊዜ በላይ ስለ ውልቀየት የተናገሩትን ረስተው በድርድር ስም የሸረቡትን ሸፍት በሚያጋልጥ ሁኔታ ጭራሽ የወልቃይትን አማራ ሌላ ማንነት ለማላበስ ሲሞክሩ ተስተውሏል ሲል ይወቅሰል የወልቃይት አማራ ግን ላለፉት አርባ ዓመታት አማርኛ እንዳይናገር እንዳይጽፍ ተከልክሎ የነበረ ቢሆንም ማንነቱን ማጥፋት ስለማይቻል አማርኛ ቋንቋውን ይዞ በተጨማሪም ድንበር ላይ ያለ ህዝብ በመሆኑ ትግረኛም አረብኛም እየተናገረ ቆይቷል ብሏል መግለጫው ስለዚህ ይህን በድርድር ስም አማራን የማዳከምና የማጥፋት ሸፍት አማራ የሆነ ሁሉ በትኩረት ሊከታተለው የሚገባ ቁልፍ ጉዳይ መሆን እንዳለበት መልእክት አስተላልፏል E <music> ቻይና በአሜሪካ ምድር ፖሊስ ጣቢያዎች አሏት መባሉ እያነጋገረ ነው ከቻይና ጋር ግኙነት አላቸው የተባሉ ሚኒስትራዊ ፖሊስ ጣቢያዎች በዩናይትድ ስቴትስ ቋቋማቸውን የሚገልጹ ዘገባዎች መውጣታቸውን ኤፍቢአይ ያሳስቡታል ሴፍጋርድ ዲፌንደርስ በተሰኘው መንግስታዊ ያልሆነ ድርጅት የወጣው ሪፖርት እንደሚያትተው ኒውዮርክን ጨምሮ በመላው ዓለም ፖሊስ ጣቢያዎቹ መኖራቸውን አጋልጧል የኤፍቢአይ ዳይሬክተር ክሪስቶፈር ሬይ ለከፍተኛ ፖለቲከኞች እንደተናገሩት ኤጀንሲው በመላው ሀገሪቱ እነዚህ ፖሊስ ጣቢያዎች ስለመኖራቸው እየተከታተለ ነው እነዚህ ጣቢያዎች መኖራቸውን እናውቃለን ብለዋል ቻይና ፖሊስ ጣቢያ ለማቋቋም ትሞክራለች ብሎ ማሰብ በራሱ አሳፋሪ ነገር ነው በዓላዊነትን ከመጣስ ባለፈ የዳኝነትና የህግ ማስከበር የትብብር ሂደቶችንም ያቋርጣል ብለዋል ጣቢያዎቹ የአሜሪካን ህግ ይጥሳሉ ወይ ተብለው ሲጠየቁም ኤፍቢአይ ህጋዊ ጉዳዮችን እየተመለከተ ነው ሲሉ መልሰዋል ኃላፊው ይህን የተናገሩት ለአሜሪካ ስቴት ሴኔት የሀገር ውስጥ ደህንነትና የመንግስት ጉዳዮች ኮሚቴ ላይ በከፍተኛ የህግ አውጪዎችም ጥያቄ ተሰንዝሮላቸው ነው መቀመጫውን በስፔን ያደረገ የሚያደርገው መንግስታዊ ያልሆነው ሴፍጋርድ ዲፌንደርስ እንዳለው የቻይና የህዝብ ቢሮ በተለያዩ ሀገራት የውጭ የፖሊስ አገልግሎት ጣቢያዎችን አቋቁሟል ሁለቱን በለንደን ሲሆን አንዱን በግላስኮ ነው በሰሜን አሜሪካ ደግሞ ጣቢያዎቹ በቶሮንቶ እና በኒውዮርክ ይገኛሉ ጣቢያዎቹ የተቋቋሙት ድንበር ተሻጋሪ ወንጀሎችን ለመከላከል ና በውጭ ላሉ ቻይናውያን እንደ መንጃ ፍቃድ ማደስ ና ሌሎች የቆንስላ አገልግሎቶችን የመሰሉ አስተዳደራዊ አገልግሎቶችን ለመስጠት ነው ተብሏል ሴፍጋርድ አክሎም ከባህርማዶ ቻይናውያን ጋር የተያዙ ሁሉንም አይነት ህገወጥና የወንጀል ድርጊቶችን ለመከላከልም እንደሚያገለግሉ ገልጿል ቻይና ግን እነዚህን የፖሊስ ጣቢያዎችን ስለማቋቋሙ አስተባብላለች ተመልካቾቻችን የሰዓቱ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ልብና መሰግናለን ሰላም